እንዴት እቺንማ ጀዋሏን አቀበላለሁ ዛሬ አማማዬ ቀስቶ ከግር ጥፍሽ ያስከራል እንዴት ነው መታምሪ እንዴ አረ እኔ እናልፈልግም ቻፓ አይደለም ስስል አዚህ ምንድን አረ ማርጊኒ አረ ቸኮሌቱ አመነች አንቺ ማረቀ እንዴ ምንድን ነው እንዴ አረላ ዝርያ ውብሽና አስክርባብ ትርጉሙን እግዚአብሔር ልንገራችሁ ትርጉሙን ልንገራችሁ እንዴ መሰለ የመጀመሪያ ውብ ተቀማለ ተመረቅናለ በርጫ ማላት ማላት ትላለ ከዛ በኋላ ምላስ ይተሳሰራል ምላስ ይተሳሰርና ማለት ነው ሁሉም ይሄ ዓለም ላይ ያለው ሀብት ዝና ገንዘብ ያንተ ይመስልና ኡፈ ይላልው ብለ ኡፈ ይላልው ኡፍ ከዛ ውብ አለ ውብሽ ውብ ትባላለህ ሊላው ደግሞ እስክርባብ ደግሞ እዛው የቃምክ ምናም ፈታ ይያልክ ምናም ይያለ ፓፊሎኩስ ላይ ሰጧል እንካ ፓፊሉዋል እንካ ፓፊሉውና ይቅር ፓፍላለው ብለ እስክርባብ ትላለ ከከዛ ወራ እስክርባብ ብላ ቢሏል ምን ከዚህ ውጪ ትርጉም ምንም የላችሁ ይልንገራችሁ ስለዚህ ትርጉሙ ይሄ ነው ሻላላ ልጆች አትሽውዱ ውብ እስክርባብ የኔም ቤት ሸራተንን እቱ ጋር ላገኘው ይችላል ምን አልከኝ ሸራተን ሆቴሉ ይቅርታ ነው እንደምን ፍቅረኛለኝ ሾኒ ሸራተን ሆቴል እኮ ነው ያልኩሽ ፍቅረኛለኝ እኮ ነኝ ሸራተን ሆቴል ነው ታውቁ እኔ ፍቅረኛለኝ አልኩኝ እኮ ነው እንደምን ነው የምትላከፈው ቆይ እኔ እንደማንኛውም ሴት ምን ፊሽካ ይዤ መዞር አለብኝ እናንተ እንዳለክፈኝ ፊሽካ ሊዝም ትሰማኛለህ እኔ ፊሽካ ሊዝም እሺ እንዴ የራሴ ድምጽ በቂ ነው ፊሽካ ያስፈልገኝ ለፊሽካ ወጪ ማውጣት የለብኝም በቃ እንዳለከፍ እንደው ቃልቂ ያንቺ ምንድነው ሸራተን ሆቴል ጋር ነው እኮ ነው ያለሽ እኮ ውፍ እንደሆነ አላቅማ ስክርፓፕ ከያው እኮ ነው አንዲ ውፍ ነው ምንድን ነው ደግሞ ወይ በስመ አብ ወወልድ በስመ አብ ወወልድ ማን ነው ማን ነው እባካችሁ ውይ በፊት ማን እንደፈሳ ላይ ነበር አሁን የሁላችሁም ተመሳስሏል እስቲ በወላጆቻችሁ አምላክ ስም ለምናችኋለሁ እኔ አስም በሽተኛ ነኝ እታመማለሁ ማን ነው ተናገር አንተማ ያንተን አቋለሁ እኔ አንተን መቻጣው ወይ አንተን እኔ አንተን ፈስ መቻጣው ፈስ መቆጣጠሪያ የላላለች እንደው ምን ይሻል ያስፈራራኝ ነው ካንተ ምሶ ታስፈራራለህ
አንተ ጥምብ ጥምብ ወይ ወይ ጥምብ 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 ይሁንክ ልጅ እንደው በፈጣሪ ስም ምን አጋጥሞ ነው እንዲምፈሳው አረመደፋፈር አረመደፋፈር እናንተ ጭራ ምንድነው ጭራ ጮካር እኔ እኮ ጠርጥር ያለው እኔ እኮ ይሄን ሽታ ሸቶኛ አቅም ለካ አንተ ፈስተ ነው ጀመር ካንተ ዝምበል ዝምበል ናውጣ ናውጣ ኩንም ልና ጥምብ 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 እኔ ፍቅር ወይ እህቶቼን ተዋውቂያቸው ተበላሽ ተበላሽ ቺኳ ተበላሽ ተበላሽ እማራት የለም እንደ ዛሬ እፍ ነው አ እፍ ነው አ ስክርፓጥስ ባባ ምን ሆናችሁ ዛሬ ዝርያ ምን አታገረ ይል ሰጣለልብ ተፈጭኛለሽ ወሰድ ያውቃ ተጠመር ተስተካክሏል እኮ ቢኔ ነው እንዳላ ይሻላል ባዶቴሉን ባንተፈለቱን ችግር አለ ባዶቴሉን እኮ ወይ እንሸኝሽ አረረ ችግር የለም ወይ በቃ እንግዲህ ሰው አድርጊ እናቱ አረ ቻርጀሩ አንቺ የዚህችን ቻርጀር ረሳሻት እኮ ወዲርዛ ይረሳው ባ አንቺን ማፍቀሬና ማንቸስተር ዩናይትድን መደገፌ በህይወቴ ትልቁን ኪሳራ እንዳስተናግድ አድርጎኛል። ይሄ ህይወት ሚዛን አይደለም ወለለም አንፊልድ ላይ መደፈረለም ኦናናንጂ ተረኛ ሜለም ቻምፒየንስ ሊግ ዩሮፓ ሊግ የለም እና ግን እኔ ፍቅር ለገና ምን አይነት ስጦታ ልስጥሽ አይፎን 40 ፕሮ ማክስ ስልክ ላይ ነኝ አዋ